ስለዚህ በታላቅ የኢትዮጵያ ህዳሴ ግድብ ፕሮጀክት እየተሰራ ያለው ስራዎች በአብዛኛው ቴክኒካል የሆኑ ጉዳዮች ቢሆኑ ዘወር ብለን በሚቀረን ሰዓት እናየዋለን። ይህ ግድቡ ሴክሽን ነው። ከስር ውሃ ማስተላለፍ የሚችል ፐርማኔንትሊ ዳይቨርት የምናደርግበት ቱቦ የምንሰራው ስራ ነው። እዚህ ቦቶም አውትሌት የምንለው ነው። እዚህ በፕላን ላይ ኃይል ማመንጫ ጣቢያው ቅድም ያየነው በግራና በቀኝ ያየነው በፕላን ሲታይ ይሄ ራይት ሳይድ ነው። አሁን ያለነው እዚህ አካባቢ ነን። ይህንን ግንባታ ለማከናወን የሚያስችለን በቅርቡ የወንዝ አቅጣጫ አስቀይረናል። የወንዝ አቅጣጫ ማስቀየር ምን ማለት ነው የሚለውንም በአካል ታዩታላችሁ። አሁን